አንዳንድ እድለኛ ሰዎች በሕይወት አጋጣሚ ከባድ በሚባል መልኩ ለሞት የሚያበቃ ሁኔታ ውስጥ ገብተው ከሞት ጋር ፊት ለፊት ሲፋጠጡና ቀናችሁ አይደለም የዛሬን ይለፋችሁ ተብለው ሲተርፉ አይተን ወይንም ደግሞ ሰምተን እናውቅ ይሆናል። ታዲያ እኔም ለዛሬ ድንቅ በሚል መልኩ የሞት ጫፍ ላይ ደርሰው በሕይወት መትረፍ የቻሉ እድለኛ ሰዎች ላስተዋውቃችሁ ነውና አብራችሁን ቆዩ። አንደኛ፣ ጆርጂያ። እንደ አውሮፓውያን አቆጣጠር ኦክቶበር ወር 2019 ዓ.ም ጆርጂያ ውስጥ እጅግ ተአምር የሆነ አጋጣሚ ተፈጠረ። ይህም ስሙ ያልታወቀ አንድ አሽከርካሪ እየተጓዘበት በነበረው የ2013 ኒሳን መኪና ውስጥ የቡና መጠጫው ይወድቅበትና ለማንሳት ጎንበስ ባለበት ቅጽበት ከፊት ለፊቱ በርካታ ረጃጅም እንጨቶችን ይዞ እየተጓዘ ከነበረ ከባድ መኪና ጋር ይጋጫል። በዚህም ከ40 በላይ የሚበልጥ የዛፍ እንጨት በቀጥታ የመኪናውን የፊት መስታወት ሰብሮ በመግባት በኋለኛው የመኪናው የመስታወት ክፍል በኩል ሾልኮ ይወጣል። ማንም ሹፌሩ ይተርፋል ብሎ ያሰበ ባለመኖሩ ከ10 እስከ 15 ደቂቃ ያክል እንጨቱን በመቁረጥና መኪና ውስጥ የተፈጠረውን አሳዛኝ ክስተት ለመመልከት ያጠፉት ጊዜ ሲሆን፣ ተአምር በሚመስል መልኩ ግን የሹፌሩ ጭንቅላት ከእንጨቶቹ መሃል ምንም ሳይሆን ቀና ሲል ተመለከቱት። ያዩትን ባለማመንም ከመኪናው እንዲወጣ ካደረጉ በኋላ ምንም ጉዳት እንዳልደረሰበት ማረጋገጥ ቻሉ። በዚህም ተአምራዊ ክስተትና በፈጣሪ ድንቅ ሥራ በመገረም ክስተቱን በዜናና በጋዜጦች ዘግበውታል። ሁለተኛ፣ ሳምቦራ። የ28 ዓመቱ ሳምቦራ እንደ አውሮፓውያን አቆጣጠር ኦገስት 2018 ዓ.ም ነበር ካምቦዲያ ጫካ ውስጥ ባለ አንድ ተራራ ላይ ያለምንም አይነት ምግብም ሆነ ውሃ በሁለት ትላልቅ አለቶች መካከል ተጣብቆ ለአራት ቀናት ያህል በሕይወት መቆየት ችሏል። ወደ ተራራው የወጣው ይሸጠው ለነበረው ማዳበሪያ እንደ ግብዓት የሚጠቀምበትን የሌሊት ወፎች ጽዳጅ ለመሰብሰብ ሲሆን በአለቶች መካከል ወዳለ አጣብቅኝ ጉድጓድ ውስጥ ይወድቃል። በዚህም በሕይወት ለመቆየት እጅግ አስቸጋሪና የማይታሰብ በሆነ አጣብቅኝ ውስጥ ለአራት ከባድ ቀናት ከቆየ በኋላ በሳምቦራ ከሄደበት አለመመለስ እጅግ የተጨነቀው ወንድሙ ስፍራው ድረስ በመሄድ ያለበትን ሁኔታ ይመለከታል። በፍጥነትም እርዳታ በመጥራት 200 የሚጠጉ የሕይወት አድን ሠራተኞች ለ10 ሰዓታት ያክል ባደረጉት ርብርብ ከገባበት አጣብቅኝ ሁኔታ በሕይወት ሊያወጡት ችለዋል። ወዲያውም ወደ ሆስፒታል እንዲሄድ በመደረጉ ከተደረገለት ሕክምና በኋላ ወደ ሙሉ ጤንነቱ ከተወሰኑ ጊዜያት በኋላ መመለስ የቻለ እጅግ እድለኛ ሰው ለመሆን በቅቷል። የሀገሪቱ መንግስትም እዚህ ተራራ ላይ ማንም ሰው መውጣት እንዳይችል የሚያግድ ሕግ አውጥቷል። ሶስተኛ፣ ናታሊያ። እንደ አውሮፓውያን አቆጣጠር በ2015 ዓ.ም ነበር የ55 ዓመቷ ናታሊያ ከ80 ዓመቷ ጓደኛዋ ቫለንቲና ጋር በመሆን ከከተማ ወጣ ለማለትና በሳይቤሪያ ጫካ ውስጥ ጊዜ ለማሳለፍ የወሰኑት። ነገር ግን በሰዓቱ ሁለቱም አንድ ልብ ያላሉት ነገር ቢኖር ወደዚህ ጫካ በቀላሉ መግባት ቢችሉም በቀላሉ መውጣት ግን እንደማይችሉ ነበር። ታዲያ የሚገጥማቸውን ያላወቁት ሁለቱ ጓደኛማሞች ድንገት በጉዟቸው ላይ ሳሉ ፍጹም ባልጠበቁት መልኩ እጅግ ግዙፍ ከሆነ ድብ ጋር ፊት ለፊት ይጋፈጣሉ። በመጀመሪያ ድቡ ከናታሊያ ውሻ ጋር አይን ላይን የተገጣጠመ ቢሆንም ወዲያው ግን ትኩረቱን ወደ ሁለት ልጆች እናቷ ናታሊያ በማዞር ዘሎ ሊከመርባት ሲዘጋጅ በሁኔታው የተደናገጠችው ጓደኛዋ ቫለንቲና ድቡን ከጀርባው በመሆን ጓደኛዋን ለማስጣል ትሞክራለች። ነገር ግን ጥረቷ የትም እንደማያደርሳት የተረዳችው ቫለንቲናም
ከድቡ ጋር ግብ ግብን ትታ አደጋ ውስጥ የገባችውን ጓደኛዋን ጥላ እርዳታ ፍለጋ እግሯ ወደ መራት በጭወት ታመራለች። በዚህ ጊዜ ታዲያ በሰዓቱ ሆዱ ሞልቶ የነበረው ድብ መሬት ላይ የጣላትን ናታሊያን እንደ ሞተች በማሰብ ለበኋላ ምግብ ትሆነው ዘንድ በተኛችበት እላዩዋ ላይ አፈር በማልበስ ከቦታው ዞር ይላል። ከጥቂት ቆይታ በኋላም ጓደኛዋ ቫለንቲና ሊረዷት የሚችሉ ሰዎችን ይዛ ቦታው ድረስ የመጣች ሲሆን ናታሊያን በድንጋጤ ራሷን ስታና ደክማ ከአፈር ውስጥ ያገኟታል። እነርሱም የለበሰችውን አፈርና ቅጠል በማንሳት ተአምር ሊባል በሚችል መልኩ በሕይወት መትረፍ ቻለች። ወዲያውም ወደ ሆስፒታል ተወስዳ ሕክምና ከተደረገላት በኋላ በሙሉ ጤንነቷ ወደ ቤቷ መመለስ ችላለች። አራተኛ፣ ቪኒየስ ጌጅ። እንደ አውሮፓውያን አቆጣጠር በ1848 ዓ.ም ወርሃ ሴፕቴምበር ነበር ዶክተሮችን እጅግ ያስደነገጠና ያስገረመ የፊኒየስ ጌጅ ኬዝ የተሰማው። የ25 ዓመቱ ፊኒየስ የባቡር ሐዲድ ሠራተኛ ሲሆን ካቬንዲሽ በተባለ ቦታ ላይ ይህንኑ ሥራውን በመከወል ላይ ሳለ ነበር በቦታው ላይ ድንገተኛ ፍንዳታ ይፈጠራል። ታዲያ ይህን ጊዜ ነበር ጌጅ ከፊቱ ትይዩ ይዞት የነበረው ብረት በቀጥታ በግራ ጉንጩ በኩል በመግባትና ጭንቅላቱ በስቶ በማለፍ ተስፈንጥሮ ያልፋል። ታዲያ ወዲያውኑም የሥራ ባልደረቦቹ በአፋጣኝ አቅራቢያቸው ወዳለው ሆስፒታል ይዘውት የሄዱ ሲሆን እዛ እንደደረሰም ሐኪሞቹ ባዩት ነገር እጅግ ይደነቃሉ። ምክንያቱም ደግሞ ጌጅ በአደጋው የግራ ዐይኑን ከማጣቱ ውጪ ከሰዎች ጋር በሚገባ መነጋገርም ሆነ የተፈጠረበትን ነገር በሚገባ ማስታወስ መቻሉ ነበር። ጌጅም ከአንድ ወር የሆስፒታል ቆይታ በኋላም በሚገባ አገግሞ ወደ ቤቱ የተመለሰ ቢሆንም ብዙም ሳይቆይ ግን ከፍተኛ የባህሪ ለውጥ በማምጣት የጀመረ ሲሆን እንደ አውሮፓውያን አቆጣጠር በ2012 ዓ.ም በተደረገበት ጥናትም ጌጅ የሚታይበት የባህሪ ለውጥ የመነጨው በአደጋው ወቅት የአንጎሉ የማሰላሰያ ክፍል የሆነው ሴሬብራል ኮርቴክስ በመጎዳቱ ምክንያት እንደሆነ ሊደረስበት ችሏል። ጌጅ በኒውሮሳይንስ ዘርፍ ዘመናዊ ሽሬ ከሆኑና ከማይረሱ ታካሚዎች መካከል አንዱም እንደሆነ ተገልጿል። አምስተኛ፣ ኬሲ ዋግነር። ይህ ሰው ደግሞ መብረቅ ሁለት ጊዜ አይመታም የሚለውን የሀገሬን ብሂል ውድቅ ያደረገ አስገራሚ ታሪክ ያለው ግለሰብ ሲሆን ኬሲ እንደ አውሮፓውያን አቆጣጠር በ2013 ዓ.ም ኦክቶበር ወር ላይ ነበር ከታደመበት አንድ ዝግጅት በመመለስ ላይ ሳለ ከፍተኛ የሆነ ዝናብ ይጥላል። በዚህ ቅጽበት ግን ዋግነር ራሱን ከዝናቡ ለማዳን በማሰብ ሕይወቱን ሳይቀር ዋጋ ሊያስከፍለው የሚችል አንድ መጥፎ ውሳኔ በመወሰን በአቅራቢያው ካለው ዛፍ ስር በመሄድ ይጠለላል። ነገር ግን ኃይለኛ መብረቅ የዛፉን ቅርንጫፍ ገንጥሎ ኬሲ ላይ ይጥለዋል። ቅርንጫፉም ክፉኛ ከጎዳው በኋላ ብዙም ሳይቆይ ዳግም ለሁለተኛ ጊዜ በድጋሚ ሌላ መብረቅ ይመታዋል። እንደ ድል ሆኖ ግን በአካባቢው እያለፈች የነበረች አንዲት ሴት ታየውና ተጨማሪ ሕክምና ቡድን እስከሚያገኝ ድረስ ሕይወቱን ለማቆየት ጥረት ማድረግ ጀመረች። በአስገራሚ መልኩም ወደ ሆስፒታል ተወስዶ ከአንድ ምሽት ቆይታ በኋላ ብቻ ወደ ቀድሞ ጤንነቱ መመለስ ችሏል። በአሜሪካ በተደረገ ጥናት ከ750,000 ሰዎች በመብረቅ የመመታት ዕድል ያለው አንድ ሰው ብቻ ሲሆን ምንም እንኳ ይህንን አንድ ሰው መሆን ዕድለ ቢስነት ሊመስል ቢችልም ኬሲ ዋግነር ግን በተለየ መልኩ ሁለት ጊዜ በመብረቅ ተመቶ እንኳ ለተአምር ሕይወቱ ሊተርፍ የቻለ ሰው መሆኑ ዕድለኛ ሰው ያደርገዋል። ስድስተኛ፣ ክሪስቲን ማኬንዚ። የፓራሹት ዝላይ ለብዙዎች እጅግ አስፈሪ ቢሆንም ለአንዳንዶች ግን እጅግ አስደሳችና አዝናኝ ነው። የ23 ዓመቷ ክሪስቲን ማኬንዚም ከእነዚህ ጥቂት ሰዎች መካከል ስትሆን እንደተለመደው
እንደ አውሮፓውያን አቆጣጠር 2004 ዓ.ም ምረት ኦገስት ወር 112ኛዋን የፓራሹት ዝላይዋን ለማድረግ ዝግጅቷን በማጠናቀቅ ለመሬት 11000 ጫማ ከፍታ ላይ ወደ መሬት ያለምንም ፍርሃት ተምዘግዝጋ ትወርዳለች። ታዲያ የቀበጡለት እንዲሉ ክርስቲና ቁልቁል በመውረድ ላይ ሳለች ፓራሹቱ አልዘረጋ ይላታል። የድንገተኛ ጊዜ የመጠባበቂያ ፓራሹቱም እንዲሁ በተመሳሳይ መልኩ አልዘረጋ ይላታል። ሆኖም ግን ይህች ትረፊ የተባለች ነፍስ ከአንድ ደቂቃ ቁልቁል መምዘግዘግ በኋላ ከአንድ የኤሌክትሪክ ገመድ ላይ በማረፍ ወደ መሬት የወደቀች ሲሆን የኤሌክትሪክ ገመዱ ላይ ማረፏ ምናልባትም ሕይወቷን እንደታደገላት ይነገራል። ወይ ግሩም በሚያሰኝ መልኩ ሕይወቷ መትረፍ የቻለው ክርስቲናም ከሆስፒታል ቆይታዋ በኋላ ዳግም የፓራሹት ዝላይ ማድረጌ የማይቀር ነው ስትል ያልተጠበቀ ነገር ተናግራለች። ሰባተኛ፣ ትሩመን ዳንከን። የባቡር ጣቢያ ሰራተኛ የሆነው የ40 ዓመቱ ትሩመን እንደ አውሮፓውያን አቆጣጠር 2006 ጁን ቴክሳስ ውስጥ በሚገኘው በዚሁ የባቡር ጣቢያ በስራ ላይ ሳለ ነበር በድንገት በፍጥነት እየተጓዘ በነበረው የባቡሩ ሁለት ክፍሎች መካከል ተንሸራቶ የወደቀው። እንደምንም ብሎ በመካከላቸው የነበረውን ብረት ይዞ ለ20 ሰከንድ ያክል መቆየት ቢችልም በሰዓቱ ግን ሰውነቱ ግማሽ በግማሽ ተጣብቆና ብዙ ደምም እየፈሰሰው ነበር። በዚህም ስቃይ መሃል ሆኖ ተስፋ መቁረጥን ያልመረጠው ትሩመን ግን 911 በመደወል እርዳታ ከጠራ በኋላ የህይወት አድን ሰራተኞች ከ45 ደቂቃ በኋላ በቦታው በመድረስ ወደ ሕክምና ተወስዶ በአራት ወራት ውስጥ ብቻ በዛ ያሉ ሰርጀሪዎችን በማድረግ ህይወቱን ማትረፍ ችለዋል። በዚህም ምክንያት ቀሪ ዘመኑን በዊልቸር ላይ ለመሆን የተገደደ ቢሆንም ትሩመን ግን አሁንም ድረስ በተአምር በተረፈበት ባቡር ጣቢያ ውስጥ ቢሮ ላይ እየሰራ ይገኛል። ስምንተኛ፣ ሮን ሃንት። የኮንስትራክሽን ሰራተኛ የሆነው ሮን ሃንት እንደ አውሮፓውያን አቆጣጠር በ2003 ዓ.ም ኦገስት 13 እንደተለመደው ስራውን በመከወል ላይ ሳለ ነበር በካሊፎርኒያ በሚገኘው የሥራ ቦታው ላይ ድንገተኛ አደጋ የደረሰበት። ይህም መሰላል ላይ ቆሞ በያዘው ድሪል ለመብሳት እየሞከረ ሳለ የቆመበት መሰላል ድንገት ይነቃነቅና ይወድቃል። ሮንም ይህንን ተከትሎ ወደ መሬት እየተምዘገዘገ ሲወድቅ ይዞት የነበረው ድሪል ቀድሞት መሬት ወድቆ ኖሮ ጭንቅላቱ ላይ ይህ ነው የማይባል አደጋ ያደርስበታል። ሆኖም ግን የጭንቅላት አጥንት ከመሰበር ውጪ ከፍተኛ ጉዳት ያልደረሰበት ሲሆን ሮን ከአንድ ወር ቆይታ በኋላ ያለምንም የአእምሮ እክል ወደ ነበረበት ሙሉ ጤንነት ተአምር ሊባል በሚችል መልኩ መመለስ ችሏል። ዘጠነኛ፣ አና ባገንሆልም። የ29 ዓመቷ ስዊድናዊት የአጥንት ሰርጅን የሆነችው አና ባገንሆልም እንደ አውሮፓውያን አቆጣጠር በ1999 ዓ.ም ነበር ከጓደኞቿ ጋር በመሆን የበረዶ ላይ ጉዞ በማድረግ ላይ ሳለች በድንገት ተንሸራታ የወደቀችው። ጓደኞቿም ከመሬት በላይ የቀረውን እግሯንና የበረዶ መንሸራተቻ ጫማዋን ይዘው ለመጎተት ቢሞክሩም ጥረታቸው ግን ሊሳካ አልቻለም እና በዚህ መልኩ ለ40 ደቂቃ ያክል በበረዶ ውስጥ በአፍጢሟ ተደፍታ በመተንፈሻ እርዳታ ከቆየች በኋላ በነፍስ አድን ሰራተኞች ወደ ሆስፒታል የተወሰደች ሲሆን ከሁለት ቀናት በኋላ ዳግም ራሷን ማወቅ ችላለች። ከአንድ ዓመት ቆይታ በኋላም በራሷ መንቀሳቀስና ወደ ቀድሞ ሙሉ ጤንነቷ መመለስ ችላለች። አስረኛ፣ ግሬግ ራስሙሰን። የእንስሳት ጥበቃ ባለሙያ የሆነው ግሬግ ራስሙሰን እንደ አውሮፓውያን አቆጣጠር በ2003 ዓ.ም በባለ አንድ ሞተር አውሮፕላኑ ዚምባብዌ ውስጥ ወደሚገኘው ሁዋይ ብሔራዊ ፓርክ በመብረር ለመጥፋት የተቃረቡ የአውራሪስ ዝርያዎችን በመፈለግ ላይ ሳለ በድንገት የፕሌኑን ሚዛን መጠበቅ ያቅተውና አንድ ዛፍ ላይ በመጋጨት
ከነ ፕሌኑ ይከሰከሳል። ምንም እንኳን ከአደጋው በኋላ ህይወቱ መትረፍ የቻለ ቢሆንም አካሉ ላይ በደረሰው ጉዳት ግን መንቀሳቀስ ያቅተዋል። ይህንንም ተከትሎ በወደቀበት አካባቢ የዱር አሞራዎች ያንዣብቡበት የጀመሩ ሲሆን ቀስ በቀስም ዝሆኖችን ጨምሮ ጅቦችና አንበሳዎች ወደሱ መቅረብ ጀመሩ። ክሬግም ነፍሱን ለማትረፍ ባገኘው እንጨት የፈራረሰውን የአውሮፕላኑን አካል በኃይል በመደብደብ ሁሉም ደንግጠው እንዲመለሱ ማድረግ የቻለ ሲሆን ከአስጨናቂ ቆይታዎች በኋላም ግሬግ የህይወት አድን ሰራተኞች ወደ ስፍራው መጥተው ወደ ሆስፒታል እንዲወሰድና ወደ ጤንነቱ እንዲመለስ ተደርጓል።